ይህ ጆ የተባለ ግለሰብ እንግዲህ በፈሱ በ6 ሜትር ርቀት ውስጥ ያሉ የወባ ትንኞችንና ዝንቦችን የሚገድል ግለሰብ ነው ማለት ነው። አንዳንድ ነገሮች ሰላም ውድ የዩቲዩብ ቻናል ቤተሰቦች እንዴት ዋላችሁ? ሰላም ነው? ሁሉ አማን፣ ሁሉ ሰላም፣ እግዚአብሔር የተመሰገነ ይሁን። ኢትዮቴክ መተናል። እንግዲህ ከዚህ በኋላ ደግሞ አዲስ የሆነ አንዳንድ ነገሮች የሚባል አነጋጋሪ፣ አወዛጋቢ፣ አስተዛዛቢ ብሎም ደግሞ አጨቃጫቂ ጉዳዮችን የምንቃኝበት እንግዲህ አንዳንድ ነገሮች የተሰኘ አዲስ ፕሮግራም ለመጀመር ተዘጋጅተናል ማለት ነው። እንግዲህ ዛሬ አብሮኝ ቴስ አለ። ለዛሬም እንግዲህ አንድ አስገራሚ የሆነ መረጃን እንነግራችኋለን። ነገር ግን ከመረጃው አስቀድሜ ቴስን እንግዲህ አንድ ጥያቄ እጠይቀዋለሁኝ ማለት ነው፣ ወደናንተ ዋናው መረጃዬን ከማድረሳችን በፊት ማለት ነው። እንግዲህ እስቲ ቴስ ከዚህ በፊት እንግዲህ ሁላችንም ጋር የወባ ትንኝ የምትገኝ ነፍሳት ነች። የወባ ትንኝ ብቻ ሳይሆን ዝንቦችም እንግዲህ ከኑሮ ሁኔታም አንፃር በተለይ ደግሞ በአፍሪካ በእኛም ሀገር ደግሞ በኢትዮጵያ በጣም የተለመዱ ነፍሳቶች ናቸው ማለት ነው። እንግዲህ እቤትህ ሁላችንም እቤታችን የምናባረርበት ቴክኒኮች ይኖሩናል። የምትጠቀመው ምንድነው ብዬ ልጠይቅህ እስቲ። መጀመሪያ የወባ ትንኞችን ቢምቢዎችንና ዝንቦችን ከቤትህ ለማባረር ምን ትጠቀማለህ? እሺ፣ ከዛ በፊት የኢትዮቴክ ቤተሰቦች ከቻሳ በሚለው በሱ ሰላም ታምኔ እገባለሁ። እንኳን በሰላም ቆያችሁን። ኢትዮቴክ አዲስ ነገር ይዞ መጥቷል። አንዳንድ ነገሮች በጣም የተመቸኝ ሐሳብ ነው። ለዛም ነው በመጀመሪያ ፕሮግራሙ ላይ የገባሁት። ወደ ጥያቄና መልሱም ሳልፍ እኔ ሙቀት ሀገር አይደለም ብዛት ያደግኩት፣ ግን የወባ ትንኝ ሙቀት ሀገር በሄድኩበት ጊዜ በጣም ከመፈራው ነገር አንዱ እቺ የወባ ትንኝ ነው። እናም በቻልኩት መጠን በሚይዝባቸው አልጋዎች ላይ ሙቀት ሀገር ሲሄድ አንጎበርን አጎበርን ብዙ ስለማልጠቀምና በደንብ ለመጠቀም ነው የምሞክረውና አንደኛ እሱ ነው። ሁለተኛ ግን ይሄ ዝንብ አሁን ሁላችንም ጋር አለ። እነሱን ለመጠቀም ፍሊት ነክ ነገሮችን እንዴው ጭሳጭስ፣ በባህላዊ ደግሞ ጭሳጭሶችን ነው የምንጠቀመው። እንግዲህ በጣም መልካም። ያው ሁላችንም እንደ ኢትዮጵያዊ አጎበር መጀመሪያ ተመራጭ እንትን ነው። አንዳንድ ሰዎች ደግሞ የሪፍሬሽን ይጠቀማሉ። እንዳልከው ደግሞ ጭሳጭስም በባህላዊ በጣም ፍቱን የሆነ የነኚህ የበራሪ ነገሮች በተለይ ነፍሳት በሚባሉት ደረጃ ፍቱን የሆነ መድኃኒት ነው ማለት ነው። እንግዲህ ዛሬ ያገኘንላችሁ ወይም ልንነግራችሁ የወደድነው መረጃ በጣም እጅግ አነጋጋሪና አስቂኝም ነው። ወደ ኡጋንዳ ካምፓላ የተሰማ መረጃ ነው ማለት ነው። የሚያጠነጥነው እንግዲህ ስለ ሮማሚር አስማቸው አያዝ ሮማሚር ይባላል። እንግዲህ ይህ ግለሰብ ባጭሩ ጆ ተብሎ ነው የሚጠራው። ወዳጆቹም አካባቢውም ያሉ ሰዎች ጆ ብለው ነው የሚጠሩትና ይህ ጆ የተባለ ግለሰብ እንግዲህ በፈሱ በ6 ሜትር ርቀት ውስጥ ያሉ የወባ ትንኞችንና ዝንቦችን የሚገድል ግለሰብ ነው ማለት ነው። እንግዲህ በጣም አስገራሚ ነው። ይሄ ወጣ ያለም ከኛ አካባቢ ሳይሆን ኖርማሊ ከተለመደውም እጅግ በጣም ወጣ ያለ ነው። እንግዲህ በፋርቲንግ ወይም በፈስ በመፍሳት ተባዮችን ዝንቦችንና ትንኞችን መግደል የሚያስችል አይነት እንግዲህ ፈስ ምን አይነት ፈስ እንደሆነ በጣም አነጋጋሪ ፈሱ ብቻ ነው። 5 ሜትር ያህል 6 ሜትር ያህል ርቀት ውስጥ በራዲየስ ውስጥ ያለን በሙሉ እንግዲህ ተባዮችና ነፍሳት በተለይ ቢምቢ ደግሞ በከፍተኛ ሁኔታ ይገላል ማለት ነው። እንግዲህ በዚህ ድርጊቱ ስሙ የናኘው ጆ በከተማዋ ውስጥ የወባ በሽታ በሚከሰትበት ወቅት ማለት ነው ብዙ ቤተሰቦች ልጆቻቸውን ከጆ ጋር በማሳደር እንዲፈሳባቸው ያደርጋል። በወባ በሽታ እንዳይጠቁ ይተባበራቸዋል። ይሄ ነው ኦፊሻሊ ኢንተርቪው የተጠየቀው ቶክ ኦፍ ኒንጃ የተባለ ገጽ ላይ ነው። ስክሪኑ ላይ እንደምትመለከቱት እንግዲህ ይህ ሰው በኩራት ነው የተናገረው። እተባበራቸዋለሁ፣ ልጆቻቸው በወባ እንዳይጠቁባቸው እተባበራቸዋለሁ፣ አብረውኝ ያድራሉ፣ በ6 ሜትር አካባቢ ውስጥ እንግዲህ ቢምቢ አይነድፋቸውም ማለት ነው ብሎ እንግዲህ ቶክ ኦፍ ኒንጃ ለተባለው ድህረ ገጽ አስነብቧል ማለት ነው። እንግዲህ በጣም አስገራሚው ጆ ስለ ሁኔታው ሲጠየቅ እንደማንኛውም ሰው ነው የምመገበው፣ በየቀኑም ባዝ አደርጋለሁ ወይም ሻወር ወስዳለሁኝ፣
ንጽህናዬን በአግባቡ ነው የምጠብቀው ነገር ግን ያው አንዲትም በራሪ ነፍሳት እንግዲህ ተጠግታኛ አታውቅም ብሎ በኩራት ይናገራል ማለት ነው እንግዲህ በኡጋንዳ የሚገኙ ሁለት ትልልቅ ደግሞ የመድኃኒት ቀማሚ ድርጅቶች በጆፈስ ላይ እንግዲህ ለመመራመር ረብጣ ብሮችን እንደከፈሉት ድረገጹ አስነብቧል ማለት ነው ትናንትና ነው ያስነበበው ይሄ ድረገጽ እንግዲህ ኡጋንዳ በነገር ላይ በከፍተኛ ሁኔታ የወባ በሽታ ካለባት የአፍሪካ ሀገሮች መካከል አንደኛዋና ከፍተኛ ተጠቂ እንዳለበትም ያው ላይ መረጃዎች ይናገራሉ እንግዲህ ጆ በጣም አነጋጋሪና ገራሚ የሆነ ግለሰብ ነው እንግዲህ አሁን መፍሳት ከዚህ በኋላ ፈሳም ወይ ዘረጦ ስድብ አይደለም የሥራ መስክም ተደርጎ ይወሰድ ዘረጦ ምናም ሲል ራሱ ሰው ከተሰማ ይከተላል መፍትሄ ፍለጋ ደረትን ነፍተ ጆን መጥቀስ ነው እዚህ ጋር ፋኒ እንደው እኛም ስላልሞከር ነው ይሆናል እንጂ እንደዚህ ነገሮች መፍትሄ ሊኖር ይችላል በያስባል በነገር ላይ ከፈሱ አሁን ቅድም ከስናገር በደንብ ካስተዋልከኝ የሚበላው ምግብ ኖርማል ኡጋንዳ ባህላዊ ምግቦችንና ሰው የሚመገበው ነው እንግዲህ ሬጉላርሊ ሰውነቱን ይታጠባል ሻወር ያደርጋል እንግዲህ ምኑ ሆኖ በምን ምክንያት ከፈሱ እንደዚህ እንደተጣሉ በጣም ግራም ያጋባ ነው እንግዲህ ከጊዜያቶች በኋላ እነኚህ ሁለት ድርጅቶች ትልልቅ ድርጅቶች ከጆፈስ እንግዲህ መድኃኒት ቀመመው ካገኙ ማለት ነው ሊዮባ መድኃኒት ምናልባት ፊሊት እንደገና የሚቀባም አለ በነገር ላይ ሳይንቲፊክ የሆነ እንደሱ እንግዲህ ሄደህ ምናልባት ክሊኒኮች ላይ ድረግ ስቶሮች ላይ የጆን ፈስጠኝ ብለህ ራሱ ጆፈስ የሚል ነገር ይኖራል የሆነ እንግዲህ ፈስ የሚያባር እንትን ምንድነው ቢምቢ ትንኞችን የሚያባረር እንግዲህ በጆፈስ አርማ ይመጣል ብለን እንግዲህ ተስፋም እናደርጋለን ይህንን እንግዲህ መረጃ ከቶኮፍ ኒንጃ ከተባለው ድረገጽ ስክሪኑም ላይ ታዩታላችሁ ዲስክሪፕሽንም ቦክስ ላይ እንግዲህ የዚህን መረጃ ሊንኩን አስቀምጥላችኋለሁ እዛ ሄዳችሁ እንግዲህ እውነት ይህንን ተአምር መመልከት ትችላላችሁ ይህን ቪዲዮ ከወደዳችሁትና መረጃውም ከተመቻችሁ አንዳንድ ነገሮች አዲስ ፕሮግራማችን ነው በኢትዮቴክ ብዙ ነገሮች እንወያያለን አወዛጋቢ አጨቃጫቂ አነጋጋሪ እንዲሁም ግርምት የሚያጭሩ መረጃዎችን ከዚህ ከአንዳንድ ነገሮች የምታገኙ ነው የሚሆነው ማለት ነው አብራችሁን ስለነበራችሁ እናመሰግናለን ሰብስክራይብ አድርጉ ቻው